እንግዶች በሰላም እንኳን ደና እንኳን ደና ልብሳሙ መጣችሁ መልካም ዜና መልካም ዜና እንግዶች ካመጣችሁ እግራችን አክብራችሁ እግዚአብሔር ያክብርልን ብለናል ልጆቻችሁ እግዚአብሔር ያክብርልን ብለናል ልጆቻችሁ ስሜ ዳግም ተስፋ ይባላል የምኖረው ከቤተሰቦቼ ጋር ነው ማለትም ከአባቴ ከናቴ ከአባቴ እና ከወንድሜ ጋር ነው የምኖረው ቤቴ ከትምህርት ቤቱ በጣም ይርቃል አንድ ኪሎ ሜትር ይርቃል እና ያ በትምህርት ቤታችን ውስጥ ይሄ ክፍል በመገንባቱ በጣም ተጠቃሚ ሆነናል ምክንያቱም የሁለት ፈረቃ ትምርትን አግንተናል ማለትም ጧትም ማታ ከሰዓትም ትምርት አግንተናል ማለት ነው እና ይሄ የተገነባው ክፍል በጣም ተጠቃሚ ነው ማለት ነው ሰብለሙን ጌታ አባላለሁ እምኖረው ደብረሲና ውስጥ ካባቴና ከእህቴ ጋ ነው ትምርቴን የጀመርኩት በ1997 ኢትዮጵያን ካላንደር ነው አዲሱን ክፍል ወድጃለሁ ምክንያቱም በጣም የሚያምርና የሚስብ ስለሆነ በጣም ተማሪዎቹ የትምህርት ፍላጎት እንዲኖራቸው ያደርጋል ከድሮ ሲነጻጸርም ከዚህ በፊት ካሉት ክፍሎች ሲነጻጸርም በጣም የተሻለ ነው ምክንያቱም እንዳለ ሁሉ ነገሩ የተሟላና የሚያምር ስለሆነ በፍላጎት እንዲማሩ ተማሪዎቹን ይረዳቸዋል አዲሱ አሁን የተገነባው ትምህርት ቤት በጣም ጠቃሚ ነው ምክንያቱም ብዙ የክፍል ጥራት ነበር በዚህ ትምህርት ቤት ስለዚህ ያኔ ክፍል ጥራት ሊቀርፍልን ይችላል ብዙ ተማሪዎች በነጻነት ሊማሩበት ይችላሉ My name is Shwayi Fru I am 55 years old I have served 34 years And in this school, I am teaching English for 25 years. In a class, around 65 to 70 students will be in one class. My period is 45 minutes. So I can reach a maximum of 25 or 30 students, so the others will be left out. I don't follow their problems strictly what they have so now the additional these new classes are helpful for us to minimize the number of students in the class